ሰላም ልጆች ተዝናናችሁ ዛሬ ይጠባለን። ሰላም ጤና ይስጥልኝ። እንኳን ወደ ዩቲዩብ ቻናላችን በሰላም መጣችው። በዛሬው የዩቲዩብ ቻናል ፕሮግራማችን ለቴንክስጊቪንግ ልጆች የሚሰሩትን ትንሽ ፕሮጀክት ወደ እናንተ እናቀርባለን። ብዙ ጊዜ እንደዚህ አይነት የተለያዩ ትንሽ ፕሮጀክቶችን በቤት ውስጥ ልጆች እንዲሰሩ አደርጋለሁ። በጣም ክሬቲቭ እንዲሆኑ ይጠቅማቸዋል። ለኔ ደግሞ በዚህ አጋጣሚ ቋንቋን በመጠቀም ችሎታቸውን እንዲዳብሩ ጥሩ ጊዜ ደግሞ ከኔ እንዳሳልፉ እጠቀምበታለሁኝ። ስለዚህ ሁላችንም በእንደዚህ አይነት አክቲቪቲዎች ቤታችን ውስጥ ልጆቻችን ጊዜ ማድረግ እንችላለን። ልጆች ደግሞ በተለምዶ ራሳቸው የሚሰሯቸው ነገሮች በጣም ያስደስታቸዋል። ቆንጆ ዋጋ ይሰጡታል ለሚሰሩት ነገር ማለት ነው። ስለዚህ ብንችል ቀለል ባለ ነገር ቤት ውስጥ ከልጆቻችን ጋር አክቲቪቲዎችን መስራት እጅግ በጣም ለልጆቻችን ጥቅም አለው። ዛሬ እንግዲህ ልጆች የሚሰሩት ቲሸርት ነው። ለዛም የምንጠቀምበት ልጆች የሚወዱት ቀለም ነው። ብዙ ጊዜ ልጆች የሚያደርጉት አክቲቪቲ ሳሰራ የሚወዱትን ቀለም የሚወዱትን ማቴሪያል ይጠቀማለሁ ደስ ብሏቸው እንዲሰሩት በማሰብ ማለት ነው። ስለዚህ ዛሬ ልጆች የሚወዱትን ቀለም ቲሸርት የሚለብሷቸው ቲሸርቶች ነጭ ቲሸርት ነው የመረጥኩት። እንዲሁም ደግሞ ብሩሽ መቀቢያ ብሩሽ ከላይ ደግሞ ዲዛይን የምንሰራበት ማስኪንግ ይጠቀማለሁ። እንግዲህ በዚህ ማስኪንግ ቲሸርቱ ላይ የፈለጉትን ዲዛይን ሰርተው ይቀባሉ። መጨረሻ እንግዲህ ውጤት እንዳለው እናያለን። እንደ አይነት አክቲቪቲ እየሰራን ከልጆቻችን ጋር ጥሩ ጊዜ እናሳልፍ። ከልጆች ጋር እንደምትመለከቱት ቲሸርቱ በማስኪንግ የተሰራ ዲዛይን እንግዲህ እንደዚህ አምሯል። ከዚህ ቀጥሎ የምናደርገው ቀለም መቀባት ነው። ብንችል ከሁለት ቲሸርት መሀል ካርቶን ወይም ደግሞ እንደዚህ አይነት ወረቀት በመሀል አስገብተን እንዲቀቡ የምናደርገው። ምክንያቱም ቀለሙ የጨርቅ ቀለም ቢሆንም ወደ ውስጥ በጀርባው ባለው በቲሸርቱ በጀርባው በኩል እንዳያልፍ ወደ ውስጠኛው እንዳያልፍ በሁለቱ ቲሸርቶች መሀል ላይ ወረቀት ወይም ደግሞ ካርቶን አድርገን ልጆቻችን እንዲቀቡ ማድረግ እንችላለን ማለት ነው። እንግዲህ ዲዛይኑ እንደዚህ ጨርሰናል። የሚቀጥለው ቀለም መቀባት ስራ ይሆናል ማለት ነው። ይሄው እንደምታዩት ቲሸርቶቹ ዝግጁ ናቸው ለመቀባት። ከስር እንዳያችሁት ይሄን ወረቀት ተጠቅሜያለሁኝ እንዳያሳልፈው ቀለሙን በማሰብ ሌላ ለመቀባት እንደምች ላስቲክ ማነጠፍ አለብን። ቀለም ስለሆነ ልጆቹ ጋር እንዳያበላሹብን ማለት ነው። ይጠብቃል ፕላስቲክ ብናደርግበት። በተረፈ እንግዲህ በዚህ መልኩ ያለውን እናንተ ጠረጴዛ ላይ ማድረግ ትችላላችሁ ለመቀባት። ለእኔ ግን ብዙ ጊዜ በዚህ መልኩ ስለሆነ የምንቀባው ግድግዳ ላይ ማድረግ እመርጣለሁኝ። አሁን እንግዲህ ልጆቹ ይቀቡልናል ማለት ነው። አሁን